ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ለታው የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎችንም ወደ እናንተ የማደርሰው ሁጫልቱ ተፎ ነኝ። በኢትዮጵያ በቀጣዩ ሰኞ የሚደረገው ምርጫ በሀገሪቱ ያሉ ችግሮችን መፍታት አይችልም ተባለ። በተለይም በኦሮሚያ ክልል ያለው ሁኔታ ተለዋዋጭ በመሆኑ ከፍተኛ ግጭት ሊቀሰቅስ ይችላል እየተባለም ይገኛል። የዶች ቬሌ ዘገባ እንደሚከተለው ወደ እናንተ ጋር እናደርሳለን። በኢትዮጵያ የኦሮሚያ ክልል ተለዋዋጭ ሁኔታ ውስጥ ይገኛል በማለት ዘገባውን የጀመረው የዶቼ ቬሌው የዜና አገልግሎት የጻፈውን ጽሑፍ ምናልባት በኢትዮጵያ ምርጫ ቦርድ ከሰኔ 11 2013 ዓ.ም ተመረተ ጀምሮ የተጣለውን የጥሞና ጊዜ ገደብ የሚጥስ መሆኑን በማንሳት የጠቅላይ ሚኒስትሩ የትውልድ ክልል ኦሮሚያ የግጭት መነሻ ልትሆን ትችላለች ይላል። በክልሉ አንድ ኪዳኔ በቀለ የሚባል ሚሊሻና የሚጠብቅ አጥኔ ምርጫ አጣቢያ መነሻ ያደረገው ዶቼ ቬሌ በኦሮሚያ ህዝብን ያላስደሰተ የምርጫ ድባብ ነው ያለው ብሏል። በኢትዮጵያ ጉዳይ ነባር ተንታኝ የሆነው ዊሊያም ዴቪንሰን ምንም እንኳን ጠቅላይ ሚኒስትሩ በ2018 ዓመተ ምህረት ወደ ስልጣን ያመጣውን የኦሮሞን ወጣቶችን ድጋፍ ቢያጣም በክልሉ የምርጫ ውጤት ግልጽ ነው ብለዋል። በኦሮሚያ ክልል የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ከምርጫ ተገፍተው መውጣታቸውን ያስታወቀው ሰው ዘገባው በዚህ በመርጫው በኦሮሚያ ክልል 48 እጩ ተወዳዳሪ አቅርቦ ከመንግስት ጋር ምርጫ ውስጥ ያለው ኢዜማ ብቻ መሆኑን አስነብበዋል። ያም ሆኖ በኦሮሚያ ክልል ከፍተኛ የጸጥታ ስጋት መኖሩን ያትታል። በተለይም በመራብ የሀገሪቱ ክፍል ያለው ሁኔታ ያደረሰው የህይወትና የንብረት መውደም የሚያትተው ዘገባው በኦሮሚያ በኦሮሞ ነጻነት ግንባር ሰራዊትና በመንግስት መካከለ ያለው ፍጥጫ የምርጫ ሂደቱ ከፍተኛ ድባብ ፈጥሮበታል ብለዋል። በኦሮሚያ ክልል ምርጫው እየቀረበ ባለበት በዚህ ጊዜ የኦሮሞ ነጻነት ግንባር ሰራዊት እንቅስቃሴ መጨመሩን የሚያነሳው ዘገባው የኦሮሞ ነጻነት ግንባር ሰራዊት በስልጣን ላይ ያለውን መንግስት ህገወጥ የሆነ መንግስት ነው የሚል አቋም እንዳለው በግልጽ በመንግስት ላይ የተለያዩ እርምጃዎችን ሲወስድ መቆየቱን ዘግቧል። የኢትዮጵያ መንግስት በበኩሉ የኦሮሞ ነጻነት ሰራዊትን ባለፈው ወር በሽብርተኝነት የፈረጀ መሆኑን በማስታወስ በኢትዮጵያ ጉዳይ ነባር ተንታኝ የሆኑት ዊሊያም ዴቪንሰን ያም ሆኖ ሰራዊቱ በክልሉ ሰፊ ድጋፍ ያለው ነው ብለዋል። የኦሮሞ ነጻነት ሰራዊት ተቀባይነት የለውም ያለው ምርጫ በኦሮሚያ ክልል እንዳይካሄድ የማድረግ አላማ አለውም ብለዋል። ዘገባው አያይዞም አሁን ባለው ሁኔታ በሀገሪቱ 64 የምርጫ ክልሎች እንዲሁም በትግራይ ክልል ምርጫ እንደማይካሄድ አስታውሷል። መንግስት በዚህ ምርጫ በችግር ተተብትባ ያለችውን ሀገር ችግር እፈታለሁ ቢልም አብዛኞቹ የሀገሪቱ ዜጎች ግን በመንግስት ሀሳብ አይስማሙም ብሏል ዘገባው። ዊሊያም ዴቪንሰን ምርጫው በትግራይ ክልል ያለውን የእርስ በእርስ ጦርነት አይፈታም፣ በኦሮሞ ነጻነት ግንባር ጋር ያለውንም ግጭት አይፈታም፣ በቤንሻንጉል ጉምዝ ክልል ያለውን ግጭትም ቢሆን መፍታት አያስችለውም ያለ ሲሆን ምርጫው ሊያደርግ የሚችለው ነገር ቢኖር ጠቅላይ ሚኒስትሩንና ፓርቲያቸውን ለሚቀጥሉት 5 ዓመታት ምርጫን መሰረት ያደረገ ውክልና አለን እንዲሉ ሊያደርግ ብቻ ነው የሚችለው በማለት ጠቅሰዋል። ተስፋ ተደርጎበት የነበረው የኢትዮጵያ ኢኮኖሚ ማሻሻያ የወደቀ መሆኑን ተከትሎ ሀገሪቱ ከፍተኛ መዳከም ገጥሟታል። ኢንቨስተሮችም ሀገሪቱን እየሸሹ መሆናቸው እየተነገረ ይገኛል። በ2018 ዓመተ ምህረት በሀገሪቱ ወጣቶች በተለይም የኦሮሞ ወጣቶች በከፈሉት ዋጋ ጨቋኙ ወያኔ መራሹ የኢህአዴግ መንግስት ተዳክሞ በአንጻሩ የሀገሪቱ ሁለንተናዊ ተስፋ መለምለሙ ይታወሳል። በአሁኑ ጊዜ የዓለም ሚዲያዎች እየተቀባበሉ በኢትዮጵያ ውስጥ ተስፋ የተደረገው ለውጥ ከስሞ ይደረጋሉ የተባሉ የኢኮኖሚ የህዝቡ የኑሮ ማሻሻያዎች ሳይጀመሩ መክሸፋቸውን በመዘገብ ላይ ይገኛሉ። ሮይተርስ በዘገባው ህዝቡ በለውጡ ጊዜ የነበረው ተስፋ ደግሞ በአምባገነኖች አዙሪት ውስጥ መውደቅ ሳይሆን የደህንነትንና የረሃብ ድባብን መገላገል ነበር በማለት የነበረውን ሁኔታ ያስታውሳል። አሁን ግን የሀገሪቱ የኢኮኖሚ ለውጥ መውደቁን ተከትሎ በሀገሪቱ የሚደረጉ የምጣኔ ሀብት እንቅስቃሴዎች ሙሉ በሙሉ መዳከማቸው
መሆናቸውና ኢንቨስተሮችም ሀገሪቱን ለቀው በመውጣት ላይ ይገኛሉ በማለት ሮይተርስ ዘግቧል። አብይ አህመድ ወደ ስልጣን ሲመጡ ቃል ከገቧቸው ቃላቶች መካከል የንግድ ባንክ፣ የቴሌኮም አገልግሎት እንዲሁም በጤና ዘርፍ ላይ አዲስ ኢንቨስትመንት ህግ ማሻሻል መሆኑን ያስታወሰው ሮይተርስ ጉዳዩ ግን ምኞት ብቻ ሆኖ ቀርቷል በማለት ዘግቧል። በተለይም በኢትዮጵያ የኑሮ ውድነት 20 በመቶ የጨመረ መሆኑንና የውጭ ምንዛሪ እጥረት ባጋጠመው ለውጭ ሀገር ኩባንያዎች ከፍተኛ ፈተና ሆኗል ተብሏል። በአጠቃላይ ከውጭና ከሀገር ውስጥ በብልጽግና መንግስት ላይ የሚደረገው ጫና የገበያውንና የውጭ ምንዛሪውን ሁኔታ ከመረበሽ ባሻገር ኢኮኖሚው ላይ ተጨማሪ ከፍተኛ ፈተናዎችን ጋርጧልም ተብሏል። በኦሮሚያ ክልል ምዕራብ ሸዋ ዞን 10 የኢትዮጵያ መንገዶች ባለስልጣን ሰራተኞች በታጣቂዎች መገደላቸው ተዘገበ። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ሎያ ጎዳዬ ቀበሌ ውስጥ ታጣቂዎች በፈጸሙት ጥቃት በመንገድ ግንባታ ስራ ላይ ተሰማርተው የነበሩ 10 ሰዎች መገደላቸው ተነግሯል። የምዕራብ ሸዋ ዞን አስተዳዳሪ አቶ ድርብሳ ዋቁማ ለቢቢሲ እንደተናገሩት በታጣቂዎቹ ጥቃት የተገደሉት የፌደራልና የኦሮሞ መንገዶች ባለስልጣን ባለሙያ የሆኑ 9 ሰዎችና የቀበሌው ነዋሪ የሆነች አንድ ሴት ናቸው። ሰራተኞቹ የኢትዮጵያ መንገዶች ባለስልጣን የዓለም ገና ዲስትሪክት ባልደረቦች ሲሆኑ የተበላሸ መንገድ ጠግነው አመሻሽ ላይ ሲመለሱ መኪናቸው በታጣቂዎች እንዲቆም መደረጉን ቢቢሲ ከአንድ የባለስልጣኑ ባልደረባ ለመረዳት ችያለሁ ብሏል። ከሟቾቹ መካከል መሐንዲስ፣ ሹፌር፣ የቡልዶዘር ቴክኒሺያንና በተለያዩ ሙያዎች ላይ የተሰማሩ የመንገድ ግንባታ ባለሙያዎች እንደሚገኙም ባለስልጣኑ ጠቁሟል። ይህ በእንዲህ እንዳለ በጥቃቱ ወቅት አንድ ሰው ለማምለጥ ባደረገው ሙከራ በአቅራቢያው ወዳለ ገደል ዘሎ መግባቱንና በሕይወት ስለመትረፉ የታወቀ ነገር የለም ሲል ቢቢሲ ገልጿል። ጥቃቱ በተፈጸመበት መኪና ውስጥ 11 የመንገድ ስራ ባለሙያዎች ሲጓዙ የነበረ መሆናቸውን አቶ ድሪፍሳ ጠቅሰው በሕይወት የተረፈ ሰው ስለመኖሩም ተናግሯል። የምዕራብ ሸዋ ዞን አስተዳዳሪው ጥቃቱን የፈጸመው ኦነግ ሸኔ የተባለ ቡድን እንደሆነም ለቢቢሲ ገልጿል። ሆኖም ግን ግድያውን በተመለከተ ቡድኑ እስካሁን ድረስ ያለው ነገር የለም። በሌላ ዜና ባለፈው ጊዜ በአውሮፓ ህብረት ወደ ኢትዮጵያ ልዩ መልእክተኛ ተደርገው የተላኩት የፊንላንዱ የውጭ ጉዳይ ሚኒስትር ሃቪስቶን ለአውሮፓ ህብረት ገለጻ ሲያደርጉ እንዲህ ብለዋል። የካቲት ወር ላይ የኢትዮጵያ መሪዎች ስለ ትግራይ ሳናግራቸው የትግራይን ህዝብ ለመቶ ዓመታት ከምድረ ገጽ እናጠፋቸዋለን ብለው ነግረውኛል በማለት ገልጸዋል። For me particularly the news of the violence against the women is incredible and በተለይ በሴቶች ላይ የሚደርሰውን ጥቃት በሚመለከት የሰማሁት ዜና ለኔ በጣም ከባድ ነው። በአፍሪካ ቀንድ ስካውም በተከሰቱት ማናቸውም ግጭቶች በሴቶች ላይ እንዲህ ያለ ጥቃት ደርሶባቸው አያውቅም። የዚህ ጦርነት አላማ ምንድነው? ባሳለፍነው የካቲት ወር ላይ ኢትዮጵያን በጎበኘውበት ወቅት የሀገሪቱ ባለስልጣናት ስለ ትግራይ ሳናግራቸው እንዲህ አሉኝ። የትግራይን ህዝብ እናጠፋለን። ለመቶ ዓመት ከምድረ ገጽ እናጠፋቸዋለን። ይህን መስማት በጣም ነው የሚከብደው። ይህ የዘር ማጥፋት ዘመቻ ነው። የበንዲ እንዳለ በትግራይ ክልል የግብርና ስራ ላይ መስተጓጎል እንደገጠመው ተገለጸ። በክልሉ በተፈጠረው ጦርነት ምክንያት በአሁን ወቅት በርካታ አርሶ አደሮች የሚዘሩት ዘር የላቸው መዳበሪያ አላገኙም። በርካቶች ደግሞ ከቀያቸው ማሳቸውንና ንብረታቸውን ጥለው ለመሰደድ ተገደዋል። መንግስት በክልሉ ህግን ለማስከበር በሚል እርምጃ ባወጀው ጦርነት ምክንያት በአጠቃላይ በግብርና ዘርፉ ላይ የደረሰውን ውድመት ለመ ከካት ከ102 ቢሊዮን ብር በላይ እንደሚያስፈልገው የክልሉ ግብርናና ገጠር ልማት ቢሮ አመላክቷል። ተጨማሪ ዘገባ አለን። በትግራይ ጊዜው አስተዳደር ስር የሚገኘው የትግራይ ግብርናና ገጠር ልማት ቢሮ በክልሉ በተከሰተው ጦርነት ምክንያት የግብርና መሰረተ ልማት ወድሟል። የገበሬዎች ምርትና የእርሻ መሳሪያዎች ተቃጥለዋል፣ እንስሳት ተዘርፏል በማለት ለዶቼ ቬለ ገልጿል። ክልሉ የደረሰውን ውድመት መልሶ ለመተካት ከ102 ቢሊዮን ብር በላይ እንደሚያስፈልገው የክልሉ ግብርናና ገጠር ልማት ቢሮ ያዘጋጀው የዳሰሳ ጥናት ያመለክታል።
ለ2013 ዓመተ ምህረት የምርት ዘመን መደረግ ባለበት ቅድመ ዝግጅት ላይ እንቅፋት እየተፈጠረ መሆኑን የግብርና ዘርፉ ባለሙያዎችና አርሶ አደሮች ጠቁመዋል። በርካታ አርሶ አደሮች ይኖሩበት ከነበረው ቀይ በጦርነቱ ተፈናቅለዋል። ዘንድሮ ማረስ ባለመቻላቸው ቀጣዩ ጊዜ ምን ያህል ከባድ ሊሆን እንደሚችል በሰቆቃ ለዶቼቬሌ የገለጹ ሲሆን የኤርትራ ወታደሮች ቤት ለቤት የዞሩ ንብረታቸውን ማለትም ከብትና የእርሻ መሳሪያ እንዲሁም እህላችንን ዘርፈዋል በማለት ገልጸዋል። የክልሉ ግብርናና ገጠር ልማት ቢሮ ችግሩ ከወዲሁ እልባት የማያገኝ ከሆነ አሁን በክልሉ ከተፈጠረው ሰው ሰራሽ ረሃብ የከፋ ሊከሰት እንደሚችል አስጠንቅቋል። በትግራይ ክልል ጊዜያዊ አስተዳደር ግብርናና ገጠር ልማት ቢሮ የኮሙኒኬሽን ዳይሬክተር የሆኑት አቶ ሚካኤል ምሩጥ በክልሉ ምርታማ የሆኑ ቦታዎች በታጣቂዎች ቁጥጥር ስር መሆናቸው ችግሩን የከፋ አድርጎታል ብለዋል። በክልሉ ለዘንድሮ ምርት ዘመን 800 ሺህ ኩንታል መዳበሪያ የሚያስፈልግ ቢሆንም እስካሁን ድረስ ወደ ክልሉ የገባው 303 ሺህ ኩንታል ማለትም 38 ከመቶ ብቻ መሆኑን ገልጸዋል። በተጨባጭ አርሶ አደሩ ዘንድ የደረሰው ደግሞ ከ11 በመቶ በታች እንደሆነ ጠቁሟል በማለት የዘገበው ዶቼቬሌ ነው። የተባበሩት መንግስታት ድርጅት በቅርቡ ባወጣው መግለጫ በክልሉ የተከሰተው ሰው ሰራሽ ረሃብ እልባት የማያገኝ ከሆነ የከፋ ረሃብ በሀገሪቱ ሌሎች አካባቢዎችም ሊከሰት እንደሚችል ማስጠንቀቁ ይታወሳል። ስለተከታተላችሁን ከልብ እናመሰግናለን። ለለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰነ ጊዜ ተመኘውላችሁ።